ወደ ቀጣይ እንግዳችን سنልፍ ደግሞ ሄዋን መለሰ ተባላለች እንግዲህ አባቷን ለመፈለግ ነው የመጣችው እንዴት ነሽ ሄዋን እንኳን ደህና መጣሽ እንኳን ደህና ቆየሽ ስለ ያው አባትሽ ለተፈልጊ እንደመጣሽ አውቀናልና ከአባትሽ ጋር በምን ተለያያችሁ እኔ ሄዋን መለሰ ባላለሁ አባቴ የሚፈልገው መለሰ አበበ ነው እና እኔ ለቤቱ የመጨረሻ ልጅ ነኝ አራት ነን አንድ ወንድ ሶስት ሴት እኔ ልክ እንደተወለድኩኝ እሱ ውትድርና ሄደ ክርስትና አልተነሳው እንደተነገረኝ ማለት ነው ከዛ አስመራና ምጽዋ እዛ ሄዶ ከዛ በየወሩ ደሞዝ ይላካል ደሞዝ እናቴ ሄዳ ትቀበላለች መቼ ደሞዝ ተቋረጠ ያድግ ሲገባ በ82 ማለት ነው ደሞዝ ከዛ እሷ አንዳንድ ነገር ሞከረች ያው ያቀብደው ብዙ ነገር ሰርታ ነው እናታችን ብዙ መስዋዕት ከፍላለች ብዙ ብዙ ነገር እኛ ለማሳደግ ልጆች ነን በላይ በላይ ነው የተወለነው ብዙ ምርቀት የለን አሁን ምንም ምንም ብታረግ ምንም ወሬ የለም በቃ በኋላ ላይ እንዳለ ወታደሮቹ በየቤታቸው ሲመጡ እሱም ይመጣል ተባለና የሆነ ፕሮግራም ነው የተዘመለ ፕሮግራም ተደረገና እሱ አልመጣም ሲባል መጣም ጓደኞቹ ሁሉ መመለስ አልመጣም እንዴት ቤት እንገናኝ ብሎ ይነበርኩ አረኛ እንደው ሞተ ብለን ነበር ስለ እሱ እንደው ብላተኛ ነው ጎበዝ ነው ነበልባልም ነው እና እሱ አይደለም ማሞት በጥይት እንኳን አልተመታም አሉ ከዛ ምን አልክ ሌላ ነገር እንዳንጀምር አቅብ የለም ብዙ ነገር ሰርታ ነው ሰው ቤት ሰርታ ምን ብላን ያሳደገችን ከዛ በቃኛም ዝም አለ ደሞ ሰርተን ደሞ ትንሽ ደሞ እንትን ስንል ማፈላልግ ጀመረ አሁንም አንዴ ዛለ አንዴ ደሞ በየመን ሄደዋል አሉ ከአንዳንድ ባለስልጣኖች ጋር ወደ የመን ሄደዋል አሉ አሁንም ማንን እንጠይቅ ዝም አለን እናቲም ከጊዜ በኋላ የኑሮ ሁኔታ ብዙ መስዋዕት ከፍላ ነው ብዙ ብዙ ነገር ሰርታ በዚህ አጋጣሚ እናቲም አመስገን ፈልጋለሁ ይሄንን ፕሮግራም እንደው እናቲም በጣም ከሰውነት ጎዳና ወጣ ነው ያሳደገች አራት ልጅ ከባድ ነው አሁን እግዚአብሔር ይመስገን ሁላችንም ትልቅ ደረጃ ደርሰናል እግዚአብሔር ይመስገን ግን አሁን ያባትነት ደሞ ግድ ነው ቢያንስ እሱ ባይኖር ልጆች ሁሉ ከሆነ ልጆቹን ማውቀን ፈልጋለን እሱ በእንዲህ ሁኔታ እንዳለ ደሞ ፌስቡክ ላይ ተለቀቀ ቅርብ ጊዜ ነው አሁን ቅርብ ጊዜ ማን የለቀቀው አርማጮ ፖስት ነው የሚለው አርማጮ ፖስት ነው የሚለው እሺ እና ያውም ኮሜንት ላይ ብዙ ነገር ይሉታል ብዙ ብዙ ነገር ምን ብለው ለቀቁ ፌስቡክ ላይ ያውም ጽሑፍ አለው ያራታችንም ስም እሱ እንደውም አዲስ አበባ ተወልዶ ያደገ ሰው ነው ፖስት ያደረገው ይመስለኛል ሰው ነው እንዲደረግላቸው ያው ሸምግሎ አርጅቶ ምናምን ነው የሚታየው ፎቶ በርግጥም ያሳዝናል እና ጎንደር ወልቃይት ጠገዴ አካባቢ ይገኛል አዲስ አበባ ተወልዶ ያደገ ነው አዲስ አበባ አልተወለደ በመናቀው መረጃም ዘመዶቹንም እናቃለን ሻሸመኔ ነው እሺ ልጆቼ ዮርዳኖስ መለሰ ኢየሩሳሌም መለሰ እስራኤል መለሰ እኔ ሄዋን መለሰ ልጆቼ ከታች ላይ ባለቤቴ ቀለማን ጋቱ የሸዋ ሰው ናት የቤታቸው አሁን ምን ያለሁት ከናቴ ጋር ያው የመርሳ ስለሆነ ጥያሌ ድንብያ አግብቼ እዛው ነው ከናቴ ጋር ነው ኛም ተወልደንም ያደግነው እዛ ነው አሁን ካሳንቺስ እሺ ወራይ ለተሻግሮ ግብርና ሚኒስቴር ጋር እና እሱስ ሁሉ እንትን ብሏል ተጠቅሷል አሃ እሳቸውም እየፈለጉ ነው ማለት ነው እሱ ደግሞ አይደለም አዲስ አበባ ነው የሚላል እሱ አልተወለደም አዲስ አበባ ነው አይደለም ሁሉ መረጃ ሙሉ እንዲሆን አይላይ ተበቅ ይችላል ሚጽፍላቸው ሰው ምናልባት እንግዲህ ወይ አሳስቶም ሊሆን ይችላል አዎ እድሜው 90 ይላል ምናልባት ከ75 እስከ 80 በአለኝ መረጃ እንደዛ ነው የሚሆነው ድሜ ግን የልጆች ስም በትክክል ተጠቅሷል የእናታቹ ስም በትክክል ተጠቅሷል ወልቃይት ጠገዴ ጎንደር ነው ያሉት ይላል ስልኩ ፈልገው ነው አይደለ ፖስት የተደረገው ፈልጋቸዋለሁ ብለው ነው ተብሎ ነው ስልኩን ስንሞክረው ደግሞ በፍጹም አይሰራም 33 ቤት ነው ስልኩ አይሰራም ስናዩ ደግሞ እነተም አጣዳፊ ጊዜ ነው ሸምግሏል እነተሱ ከሆነ መልኩ ራሱ ነው ግን ሸምግል ብሎ ምን መስሏል በጣም ተጎሳቁላል እሱ ህይወት ነው ችግር የለም እና እንደው በዚያ አጋጣሚ የኢትዮጵያ ህዝብ እናገኘው ያገኙልን ደስ ይለናል ምንም ቢሆን አባታችን ነው ያለፈው አልፏል በቃ
እኛው ያው በጥረት በእናታችን ጥረት እዚህ ደርሰናል። እግዚአብሔር ይመስገን። አሜን። እግዚአብሔር ይመስገን። መልካም። ይሄ በጣም ተስፋ ያለው ነገር ነው። በጣም በጣም ሳቸውም እየፈለጉ ነው ማለት ነው። አዎ፣ ይሽ በህይወቱ ጣውረድ ብዙ ማይሳካ ነገር ስለሚኖር አንዳንዴ ሰዎች አባቶች ወደ ልጆቻቸው፣ እናቶች ወደ ልጆቻቸው፣ ወይ ልጆች ወደ ቤተሰብ የማይመለሱት በተለያየ የህይወት አጋጣሚ ነው። ሳይሳካ ሳይሟላ ሲቀር ወይ ምን ይዤ ሄዳለሁ፣ እንዴት እንደዚህ ሆኜ ቤተሰብ እንዴት ያኛል የሚል ብዙ ነገር ሊኖር ይችላል። ስለዚህ በጣም ትልቅ ፍንጭ ነው እኮ። በጣም በጣም እድለኞች ናቸው። አሁን ለአባትሽ መልእክት ላኪላቸው። ይሄ ወልቃይት ጠገዴ ያሉ እንግዲህ የተጠቀሰው አባትሽ መልእክት ላኪላቸው፣ እሳቸውን ለሚያውቁ ሁሉ። መልካም። አባታችን ያው ባታሳድገንም ያው አባትነት ያው ግድ ነው፣ ክብር ነው። ይሁን ያለፈው አልፏል። እንፈልግሃለን። ሸምግለህም አቅም ባይኖር እንጦርሀለን። እዛም አካባቢ ያላችሁ የኢትዮጵያ ህዝብ እባካችሁ ተባበሩን ተባበሩን። ባይሁን ወረታውን እንከፍላለን። ባይሁን እንደዛው እንደሆነ ይምጣልን እላለሁ። ለልጆችም ካሉት እንቀበላለን። ለምን መከራውን አልፈነዋል። ድሮ ነበር የመከራው ጊዜ። እግዚአብሔር ይመስገን፣ በጥረታችን በእናታችን ጥረት እዚህ ደርሰናል። እግዚአብሔር ይመስገን፣ ወልደናል። ሁላችንም አግብተን ጥሩ ኑሮን እየኖርን ነው። ሁላችንም እግዚአብሔር ይመስገን፣ የልጅ ልጆች አራታችንም አግብተን ወልደናል። እግዚአብሔር ይመስገን። ብቻ አንተ ናልን ነው የምንለው። እዛው ቤት ነው አግብቶ እንደሰማሁት፣ እዛው ነው ያገባው። እሱም እዛው አገባ፣ እኛም እዛው አግብቼ ነው የምኖራለው። እናቴን እየጦርኩ ነው። እናቴን እሱም ይምጣና አብሬ ጦራቸዋለሁ። እሰይ ይሁን። በጣም በጣም ልብ የሚነካ ነገር ነው የምትናገሪው ነገር ሁሉ። ወልቃይት ጠገዴ አካባቢ እንግዲህ አባባን የምታውቁ በፎቶግራፋቸውም ስላለ በጣም ቀላል ይመስለኛል። ዋናው ነገር በህይወት ያኖርልን አምላክ በቅርብ ጊዜ እንደሚገኙ እና እዚህ ደስታውን እንደምናጣጥም እናስባለን። እርስዎ እንኳን መምጣት የማይችሉ ከሆነ ወደ አዲስ አበባ እኛም ሆነን ከነ ልጆቹ እዛው መተን ደስታውን አብረን እንካፈላለን። ትልቁ ነገር ታች በተጠቀሰው ስልክ ቁጥር እርስዎም ሆኑ ማንኛውም እሳቸውን የሚያቅበው ሙሉ መረጃውን ሊያቀብለን ይችላል። እናትሽንም ጥረት እናደንቃለን። እንግዲህ አምላክ ይርዳችሁ። አዎ፣ እናቴን በጣም በጣም ነው የማመሰግናት። የእውነት ቆሜ ነው እናቴን ክብር የምመሰክረው። እንደሱ አይነት በዓለም ላይ የለም። እንዳልሆነች ሆናን ያሳደገችን እና ክብር ምስጋና ይግባት ለእናቴ፣ ለጎረቤቶቼ፣ ለሁሉም እኛን እውነት አሳድገውናል። እንደ አባት ጎረቤቶች፣ የሰፈር ሰው መከራ አይተው ነው ያሳደጉን። ከባድ መስዋዕት ከፍለው ነው እዚህ ያደረሱን። አሁን እግዚአብሔር ይመስገን። በጣም አመስገኝሽ። በጣም እውነት እግዚአብሔር ይርዳችሁ። እንግዲህ አቶ መለሰ አበበ ጅማ አይደለ? አቶ መለሰ አበበ ጅማ ነው እንግዲህ አሁን እየፈለግን ያለው። ልጆቹ በጣም በታላቅ ፍቅርና ጉጉት ነው እየፈለጉ ያሉት እና ካሉበት ሆኖ ይሄን መልእክት እንዲደርሱ እንላለን እንግዲህ እግዚአብሔር ይርዳን። መልካም እድል። ሌላም ታሪክ ስላለ እንግዲህ ወደ ቀጣይ ታሪክ ነው የምናልፈው። አሁንም አብራችሁ ነው።